የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አስመራ ገብቷል። የፕሬዝዳንቱን አስመራ መግባት የፕሬዝዳንቱ መቀመጫ የሆነው ቪላ ሶማሊያ በሰበር መረጃው አስታውቋል። ፕሬዝዳንቱ በአጭር ጊዜ ውስጥ አስመራ ሲመላለሱ ይህ አምስተኛው ጉዟቸው ሲሆን ኢትዮጵያና ሶማሊላንድ የፈረሙትን የወደብና የባህር በር መውጫ ወታደራዊ ቤዝ ስምምነት ተከትሎ ወደ አስመራ ጉዞ ሲያደርጉ ግን የመጀመሪያው ጉዟቸው ተደርጎ ሊወሰድ የሚችል ነው። የሶማሊያን መንግስት ወታደራዊ አቅምን በማጠናከሩ በኩል ኤርትራ ከፍተኛ አስተዋጽኦን ካደረጉት ሀገራት መካከል አንዷ ነችም። በአሁኑ ሰዓት በኢትዮጵያና ሶማሌ መካከል ውጥረት ከመፈጠሩ በፊት ኤርትራ 5000 የሚሆኑ ሶማሊያውያንን በመቀበል ወታደራዊ ስልጠናዎችን ስትሰጥ ቆይታለችም። ስልጠናው በአየር ኃይል፣ በምድር ጦርና በባህር ኃይልም ጭምር ነው። የተወሰነው ኤርትራ የነበረው የሶማሊያ ጦር በተወሰኑ ዙሮች ወደ ሶማሊያ እንዲመለስ መደረጉም የሚታወስ ነው። ቀድሞ ፕሬዚዳንት መሐመድ አብዱላሂ መሐመድ የስልጣን ዘመን እንደተመለመሉና በሚስጥር ወደ ኤርትራ እንደተላኩ የሚነገርላቸው ወታደሮቹ በሰሜን የኢትዮጵያ ጦርነት ተሳትፈዋል በሚል መረጃዎች ሲሰራጩ የነበረ መሆኑም የሚታወስ ነው። ይህ አሁን በሶማሊያና የኢትዮጵያ መንግስት መካከል የተፈጠረው ውጥረት አዲስ ቀጠናዊ የኃይል አሰላለፍን ይፈጥራል የሚሉ ተንታኞች ሀሳብ እውነት እየሆነ ይመስላል። ሶማሊያና ኤርትራ እንደዚሁም ግብጽ አንድ ጎራን እየያዙ ይመስላል። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ከቀይ ባህር መውጫ ጋር በተያያዘ የሰጡትን አንድ ማብራሪያ ተከትሎ ኤርትራም ሆነች ሶማሊያ ተቃውሟቸውን የገለጹ መሆኑ የሚታወስ ነው። የአሁኑ የሶማሊያው ፕሬዚዳንት የአስመራ ጉዞም እዚሁ ከሰሞኑ የኢትዮ ሶማሊያ የፖለቲካ ውጥረት ጋር የተያዘ መሆኑ ጥርጥር የለውም። ጉዞውን አስመልክቶ የተሰጠው መግለጫ ያው እንደተለመደው ሁለትዮሽ ጉዳዩ ዙሪያ ለመወያየት ነው የሚል ነው። እርግጥም የኢትዮጵያና የኤርትራ ግንኙነት የፕሪቶሪያውን ስምምነት ተከትሎ መሻከር፣ አሁን ደግሞ ከኢትዮ ሶማሊላንድ የሰሞኑ ስምምነት ጋር ተያይዞ ደግሞ የኢትዮ ሶማሊያ ግንኙነት እንዲሻክር አድርጎታል። እነዚህ ሁለት ከኢትዮጵያ መንግስት ጋር ቅያሜ ውስጥ የገቡ መንግስታት መሪዎች ደግሞ ተገናኝተው እየመከሩ ነው። ግብጽ ደግሞ ከጎን አለው እያለች ትገኛለችም። የሱዳኑ የሉዓላዊ ምክር ቤት ፕሬዚዳንት ጀኔራል አብዱል ፈታህ አልቡርሃን በአራት ኪሎ ጉዳይ ቅሬታ ሳይገባቸው አልቀረም። የቅሬታቸው ምንጭ እንደሆነ የሚጠረጠረው የኢትዮጵያ መንግስት ለአብዱል ፈታህ አልቡርሃን ተፋላሚ ጀኔራል መሐመድ ሐምዳን ዳጋሎ ያደረገው ኦፊሻላዊ አቀባበል ነው ተብሎ ይጠረጠራል። የሱዳን መንግስት የኢትዮ ሶማሊላንድ ስምምነት ይፋ እንደሆነ ስምምነቱን በመቃወም ለሶማሊያ መንግስት ድጋፉን ከሰጡ መንግስታት መካከል አንዱ ነው። አልቡርሃን ከዚህም በተጨማሪ ወደ አዲስ አበባ ጎራ ብለው ይደራደሩ በሚል ከሰሞኑ ቢለመኑም አሻፈረኝ ብለው መቅረታቸውም የሚታወስ ነው። በእርግጥ አስመራ፣ ሞቃዲሾ፣ ካርቱም፣ ካይሮ አንድ ግንባር እየፈጠሩ ይሆን? ሰሞኑ ስምምነትስ አዲስ የኃይል አሰላለፍ እየፈጠረ ይሆን? አደጋውስ እስከምን ድረስ ሊገለጽ የሚችል ነው የሚሉት ጉዳዮች በሂደት የሚታዩ ናቸው። ለጊዜው ግን የሞቃዲሾ ቁጣ ክፉኛ ነዷል። በአሁኑ ሰዓት የሀገሪቱ ፕሬዝዳንት ሐሰን ሼክ መሐመድ ከፍተኛውን የዲፕሎማሲ ትግል ላይ ናቸው። መሪዎችን በስልክ እያወያዩ ነው። ካቢኔያቸውን ሰብስበው እያወያዩ ነው። ፓርላማውን በኢትዮጵያና የተባበሩት አረብ ኤምሬት ዙሪያ እንዲወያይ ሞሽን እንዲዘጋጅም አድርጓል። ባለፉት ጥቂት ቀናት ከግብፅ፣ ኡጋንዳ፣ ቱርክና ኳታር እንደዚሁም ከአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዝዳንት ጆሴፍ ቦሬል ጋር በስልክ የተወያዩ መሆኑን መረጃዎች ያመለክታሉ። ከሁሉም አካላትና መሪዎች በሚባል ደረጃ የድጋፍ ምላሽን አግኝተዋል። ከሁሉም በፊት ይኸው የኢትዮጵያና የሶማሊላንድ ስምምነት ይፋ እንደሆነ ስልካቸውን አንስቶ የደወሉት ለግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ሲሆን በዚህም ፕሬዝዳንቱ ከግብፁ አቻቸው ጋር በነበራቸው ንግግር አልሲሲ ግብፅ ከሶማሊያ ጎን ለመቆም ያላትን ጠንካራ አቋም መግለጻቸውን የሶማሊያ ሚዲያዎችና የግብፁ አህራም ኦንላይን ባሰራጩት ዘገባ አመልክተዋል። ፕሬዝዳንቱ ከዚሁ ከሰሞኑ የኢትዮ ሶማሊያ ውጥረት ጋር በተያያዘ ወደ ኡጋንዳ ካምፓላ ስልክ ደውሎ የነበረ መሆኑም ነው እየታወቀው። ኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ጋር በነበራቸው ውይይት ደግሞ መሪዎቹ በሁለቱ ሀገራት የደህንነት ትብብር ዙሪያ መነጋገራቸውን የፕሬዝዳንቱ ጽህፈት ቤት አስታውቋል። ፕሬዝዳንት ሐሰን ከቱርኩ ረሲብ ጣይብ ኤርዶጋን ጋር በነበራቸው የስልክ ንግግር ደግሞ ለሶማሊያ ሉዓላዊነትና የግዛት አንድነት የቱርክ መንግስት ለሚያደርገው የማይቋረጥ ድጋፍ ምስጋና መስጠታቸውን ጽህፈት ቤቱ ገልጿል። ፕሬዚዳንት ሐሰን ሼክ መሐመድ ከኳታሩ ኢሚር ተሚም ቢን መሐመድ ጋርም እንደዚሁ በሰፊው መወያየታቸውን መረጃዎች አመልክተዋል። ፕሬዚዳንቱ በአሁኑ ሰዓት በስልክና በዲፕሎማሲ ጉዟቸው እያደረጉት ባለው እንቅስቃሴም ቀድሞውኑ አለመረጋጋት ውስጥ ያለው የአፍሪካው ቀንድ የበለጠ አለመረጋጋት ውስጥ ሊገባ ይችላል የሚሉ ስጋቶችም እየተሰሙ ነው። የሁለቱ መንግስታት ውጥረት በተለይ ደግሞ እየተዳከመ ያለው አልሸባብ አፈር ልሶ እንዲነሳና እንዲጠናከርም ያደርገዋል የሚሉ ትንታኔዎችም እየተሰጡ ነው። በአሁኑ ሰዓት በኢትዮጵያና ሶማሊያ መካከል የተፈጠረው ውጥረት ለአልሸባብ መጠናከርም አንዱ ምክንያት ይሆናል በማለት ስጋታቸውን ትንታኞች ውጥረቱን ረገብ አድርጉት በማለት ምክር ሀሳባቸውን እየለገሱም ይገኛሉ። ሶማሊያ መንግስት ከመጠናከሩ በፊት አልሸባብን በማዳከሙ ረገድ የኢትዮጵያ መንግስት በቀጥታ ጦሩን በመላክም ሆነ እንደዚሁም በሶማሊያ በተሰማራው የአፍሪካ ህብረት ጦር ውስጥ ጭምር እንዲካተት በማድረግ ላለፉት ሁለት አስርት ዓመታት በርካታ ስራዎችን ሰርቷል። የሶማሊያ መንግስት በአፍሪካ ህብረትና በጎረቤት ሀገራት እርዳታ
በአሁኑ ሰዓት በሁለት እግሩ የሚቆምበት ደረጃ ላይ ደርሷል። ሮማውንም ቢሆን ውጊያዎች እንደቀጠሉ ናቸው። አልሸባብና በአፍሪካ ህብረት ጥላ ስር ያለው ጦር በተደጋጋሚ ውጊያዎችን አድርጓል። በተመሳሳይ መልኩ አልሸባብና የሶማሊያ መንግስትም ዛሬም ድረስ ውጊያዎችን እያደረጉ ይገኛሉ። የሶማሊያ መንግስት ለአንዴና ለመጨረሻ ጊዜ አልሸባብን ማስወገድ አለብኝ ብሎ ተነስቷል። በዚህም ከሰሞኑ ሳይቀር በተለያየ የሶማሊያ አካባቢዎች ከአልሸባብ ጋር ውጊያዎች ሲካሄዱ ነው የሰነበቱትም። አልሸባብ በእርግጥ የኢትዮጵያንና የሶማሌላንድን ስምምነት አስመልክቶ ስምምነቱን በማውገዝ መላው ሶማሊያውያን በአንድ ላይ የምንቆምበት ሰዓት ቢኖር አሁን ነው ሲል ጥሪውን ያስተላለፈበት ሁኔታም ታይቷል። ይህ ጥሪ በሶማሊያ ፌዴራል መንግስት በኩል ተቀባይነት ያለው ሆኖ አልታየም። እናም ውጊያው ከአልሸባብ የአንድነውን ጥሪ በኋላም እንደቀጠለ ነው። ከዚህ ውጪ በሶማሊያ ከዚሁ የኢትዮ ሶማሌላንድ ስምምነት ጋር በተያዘ ሞቃዲሾን ጨምሮ የተለያዩ አካባቢዎች በርከት ያሉ ህዝባዊ ተቃውሞዎችም ተደርገዋል። የኢትዮጵያ መንግስት የስምምነት በአንድ ወር ጊዜ ውስጥ መተግበር ይጀምራል በማለት ቁርጡን ተናግሯል። የተጣሰ ህግ የለም በማለትም መግለጫን አውጥቷል። የኢትዮጵያ ባለስልጣናት በሶማሊያ የተፈጠረውን ከፍተኛ የሆነ የፖለቲካ ትኩሳት ተከትሎ ሀሳባቸውንና አቋማቸውን ለማስረዳት የሶማሊያ መንግስት መቀመጫ ወደሆነ ቪላ ሶማሊያ ስልክ ቢደውሉም በሞቃዲሾ በኩል ስልኩ ያልተነሳ መሆኑን ዘኢስት አፍሪካን በአስራጩ ዘገባ አመልክቷል። በሞቃዲሾ በኩል ያለው ቁጣ ከፍ ብሎ ዛሬም ድረስ እንደቀጠለ ነው። የፕሬዝዳንት ሐሰን ሼክ መሐመድ መንግስት ስምምነቱንም በሶማሊያ ነጻነት፣ ሉዓላዊነት፣ የግዛት አንድነትና የሶማሊያ ፌዴራላዊ ሪፐብሊክ ላይ ተቃጣ ጥቃት ነው ብሎታል። ፕሬዝዳንቱ ደግሞ ከሰሞኑ ኢትዮጵያ ከሶማሊላንድ ጋር የገባችውን ስምምነት ውድቅ የሚያደርግ ነው ያሉትን ህግ በፊርማቸው አጽድቀዋል። ፕሬዝዳንቱ በኤክስ ገጻቸው ባስተላለፉት መልእክት የኢትዮጵያ መንግስትና ሶማሊላንድ የገቡትን የመግባቢያ ሰነድ ውድቅ የሚያደርግ ህግ ፈርም ያለው ካሉ በኋላ የፈረሙት ህግ አንድነታችንንና ሉዓላዊነታችንን እንደዚሁም የግዛት አንድነታችንን ለመጠበቅ ወሳኝነት ያለው ሲሉም ነው የተናገሩትም። በኢትዮጵያ መንግስትና በሶማሊያ መካከል አሁን የተፈጠረውን ከባድ የሆነ የፖለቲካ ውጥረት የአሜሪካ መንግስት ፈጽሞ የሚፈልገው አይደለም። የአሜሪካ መንግስት ውጥረቱን በሁለት መልኩ የሚፈልገው ሆኖ አይታይም። አንደኛው የሶማሊያ ሉዓላዊነት መከበር አለበት በሚለው ጥብቅ መርህና ዓለም አቀፋዊ የሀገራት ሉዓላዊነት አንጻር ሲሆን፣ በሌላ አቅጣጫ ደግሞ በኢትዮጵያና ሶማሊያ መካከል የሚፈጠሩት ክፍተቶችና አለመግባባቶች ለአልሸባብ መጠናከር በር ይከፍታሉ በሚል ስጋት ነው። የአልሸባብን እንቅስቃሴ በጥብቅ የሚከታተለው የአሜሪካ መንግስት ከፍተኛ የሆነ ወታደራዊ ክትትሎችን ሳይቀር በቡድኑ ላይ በማድረግ ዛሬም ድረስ የተጠኑ የድሮን ድብደባዎችን እያደረገም ይገኛል። የሶማሊያ መንግስት በጸጥታው ዘርፍ የተጠናከረ አቅም እንዲኖረው እገዛ ከሚያደርጉ መንግስታት መካከልም አንዱ የሶማሊያ መንግስት ነው። ከእነዚህ ሁኔታዎች አንጻር አሁን በኢትዮጵያ መንግስትና በሶማሊያ መንግስት መካከል የተፈጠረውን ክፍተት የአሜሪካ መንግስትም ሆነ የአውሮፓ ህብረት ፈጽሞ የሚፈልጉት ሆኖ አይታዩም። የኢትዮጵያ መንግስት በዚህ ዙሪያ ያሉትን ጫናዎችና የሶማሊያን ያልተጠበቀ የፖለቲካ ኩርፊያ ችላ ብሎ ምን ያክል በቅሉ እንደሚገፋበት ወደፊት በሂደት የሚታይ ይሆናል። በነገራችን ላይ የአልሸባብ መዳከም የሶማሊያ መንግስት አቅም ከጊዜ ወደ ጊዜ እየጠናከረ እንዲሄድ እያደረገው ይገኛል። የአገሪቱ ፕሬዚዳንት ወደ ዋሽንግተን አምርተው ከአሜሪካ አመራሮች ጋር በሰፊው የመከሩበት ሁኔታ የሚታወስ ነው። ይህ በሶማሊያ የ30 ዓመታት የፖለቲካ ታሪክ ታላቅ እርምጃ የተባለለት ነው። የተመድ የጸጥታው ምክር ቤት በሶማሊያ ላይ የጣለውን ለ30 ዓመታት የዘለቀውን ማዕቀብ ለማንሳት ድምፅ በመስጠትም ማዕቀቡ እንዲነሳ አድርጓል። የጸጥታው ምክር ቤት በፈረንጆቹ 1992 ነበር ይህን ማዕቀብ የጣለው። የዚህም ማዕቀብ ዋነኛ ዓላማ የነበረው በጊዜው በአገሪቱ ተከታትሎ የነበረው የእርስ በርስ ጦርነት የበለጠ እንዳይቀጣጠል ለማድረግ ነበረም። በእርግጥም ማዕቀቡ ሰርቶ ሶማሊያ በአንጻራዊነት የተረጋጋ መንግስት እንዲኖራትም አድርጓል። ሶማሌላንድ እና የኢትዮጵያ መንግስት ስምምነት በሶማሌላንድ ባለስልጣናት መካከልም ልዩነቶችን እየፈጠረ መሆኑ ነው የሚነገረው። ከዚሁ ጋር በተያያዘም የሶማሌላንድ መከላከያ ሚኒስትር አብዲ ጋኒ ሙሐመድ አቴ በገዛ ፈቃዳቸው ስልጣን መልቀቃቸውን አስታውቀዋል። የመግባቢያ ሰነዱን በመቃወም ስልጣናቸውን በገዛ ፈቃዳቸው መልቀቃቸውን ይፋ ያደረጉት የሶማሌላንድ መከላከያ ሚኒስትር ፕሬዚዳንቱ ስለ ስምምነቱ ከካቢኔያቸው ጋር ቀድሞ አልተነጋገሩም ሲሉ ከሰዋል። አብዲ ቃኒ ሙሐመድ አቴ የሶማሌላንድ ፕሬዚዳንት ሙሴ ቤ አብዲ ከኢትዮጵያ ጋር የደረሱበትን የወደብ ስምምነት በተመለከተ ቀደም ብለው ለሚኒስትሮች ምክር ቤት አላሳወቁም ብለዋል። ስለ ስምምነቱ የሚኒስትሮች ምክር ቤትን አላማክሩም። ስለ ስምምነቱ የተሰማው ከመገናኛ ብዙሃን ነው ብለዋል። በዚህ አቅጣጫ የሚታየው ደግሞ ሌላ አዲስ ፈተና ነው። በእርግጥ የኢትዮጵያ መንግስት ለሶማሌላንድ ራስ ገዝ እውቅና ሊሰጥ ነው መባሉን ተከትሎ በሶማሌላንድ የተለያዩ ከተሞች ከሰሞኑ ተከታታይነት ያላቸው የድጋፍ ሰልፎች ተካሂደዋል። አበቃን። ሰላም ለሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።